زراف تولدو زراف تاتك هدو ماي فرا هدو ماي تنك زرافا كاكي زراف زرافا كاكي زراف زهنيو مدو بودايزا زراف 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 عزوز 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 Ra. ፕሮግራሙን አብራችሁን ተከታተሉ አብራችሁን ቆዩ ስለ አድዋ ያወሳችሁ እየተናገራችሁ ነው የመጣችሁትና የተዘጋጀበትን ዋና ምክንያት እስኪ ንገሩ። አዎ ስለ አድዋ የተለያዩ ነገሮችን ታሪኮችን በማጥናትና በማንበብ ካዳበርናቸው ዕውቀቶችና ከተለማመድናቸው ጨምሮ እሱን ያፎከርን እየሸለልን ያንቀራረን መተራ በመንገራችን ላይ የተለያዩ የጀግንነት ስሜት እየተጋባብን መተራ ንዝግጅት በዋነኝነት ያዘጋጀነው ህመማቸውን ለመረዳት በጥቂቱም ቢሆን በባዶ እግራችን ከትምህርት ቤታችን አንስተን መጥተናል። ፀሐይ በጠጣ አስፋልት ላይ መራመድ እጅግ ከባድ ነው፣ ግን ቢሆንም ህመማችን ነው ብለን ችለን ነው። አድዋ ለዚህ ትውልድ ምን ማለት እንደሆነ እስከሰለ አድዋ ለዚህ ትውልድ እንግዲህ ትልቅ ነገር ነው። ይህን ጊዜ አድዋ አባቶቻችን ለኛ ታሪክ ማይከፍሉ ህይወታቸውን ባይገብሩልን ኖሮ በቀኝ ግዛት ተገዝተን ነው እንደምንመለከተው በዙሪያችን የሚገኙ ሀገራችን ላይ የሚገኙ የተለያዩ ሀገራቶች የራሳቸው ቋንቋ የላቸውም፣ የራሳቸው አመጋገብና ያለባበስ ስርዓት ባሌላቸው። እኛ ውብ የሆንን ኢትዮጵያውያኖች ነን። የራሳችን አለባበስ አመጋገብና የተለያዩ ታሪክ ያለን ሰዎች ነን እና ይሄ ጦርነት ለእኛ ትልቅ ነገር ነው። ደም የተከፈለበት ህይወት የተገበረበት እና ትልቅ መስዋዕትነት ነው ብዬ አስባለሁ። በእኔ እና ጓደኞቼ እሱን ያስባሉ። እሱን ብለን ነው ዛሬ Ethiopia, sendele, shita, fitatsin. Ethiopia, sendele, shita, fitatsin. Ethiopia, hageratsin. Ethiopia.
አድዋ ማለት ምን ማለት ነው ለጥቁር ዝቦች? አድዋ ማለት ለኛ ነጮችን ያሸነፈበት የአፍሪካ ኩራት ነው ዋና ባላል። ይባል ተማሪ ያድዋ ባል 126ኛ ጊዜ ተበራ ትምህርታችን ከተመሰረተበት ጊዜ ጀምሮ ማለትም 1996 ዓመተ ምህረት ጀምሮ በተለያየ መልኩ አድዋን ያከብረን ነበር። ይሄ ለኛ አዲሳችን አልነበረም ግን እንደዚህ በደመቀ መልኩ እንድናከብር ያስገደደን ዋነኛ ምክንያት በአሁኑ ሰዓት በተለያየ ምክንያት ትምህርታቸው እየተከታተሉ ያልሆኑ ተማሪዎች አሉ። እነሱን አስበን መዋል እንዳለብንና በዚህም የገቢ ማሰባሰብ እንዳለብን እንዲሁም ተማሪዎቻችን የቀደሙን የአበሻ ባህል የኢትዮጵያ ሀገራችንን ባህል እያወቁ ማደግ ስላለባቸውና ይሄንንም ከዘመናዊ ትምህርት ጋር ያስተራቅን ይሄድ ስላለብን ይሄን የመሰለ ትልቅ ፕሮግራም እናዘጋጅለናል። ሁሉም ካምፓስ የግሎሪ ሁሉም ካምፓስ ተማሪዎች መምህራን ወላጆች ተጋባዥ እንግዶች ተገኝተዋል። ይሄን ይመስላል ያው በባዶ እግራቸው እናም ሲሄዱ ነው የነበረውና እስኪ እዚህ ጋርም የተቀመጡ ነገሮችን እነሱ ነገሮች የተዘጋጁበት ምክንያት ነገርንስ ፕሮግራሙ ብዙ መርሃ ግብር አለው። ከዚህ መርሃ ግብር መካከል የሃይ ስኩል ተማሪዎች ማለትም የ12ኛ ክፍል ተማሪዎች በባዶ እግራቸው ከግቢያቸው እስከዚህኛው ስዋናው ግቢ እንዲመጡ አድርገናል። ማለትም ከገርጂ እስከ መገናኛ ድረስ ይሄን ያደረግንበት ዋነኛ ምክንያት አንደኛ ተማሪዎቻችን የባህል የአድዋን ዝም ብሎ እንዳልተገኘና በትልቅ መስዋዕትነት እንደተገኘ አባቶቻችን አያቶቻችን ደማቸውን አፍሰው እቺን ሀገር ያወረሱ እኛ ግን ላባችንን ነው አፍሰን እዚህ የመጣን። ይሄን እንዲረዱ ተማሪዎቻችን የሀገራቸውን ባህል ያውቁ ከጅሳር ቄጤማ ስንደዶ እንዲሁም ሌሎችን ባህላዊ መድኃኒቶችን አድዋ ላይ ይዟቸው የሄዱ የምግብ አይነቶች እንደነበሶ ለቆሎ በርበሬ የመሳሰሉትንም ይዘን እየተገናኘን ባሉን ሙሉ ለሙሉ ተማሪዎቻችን በባለቤትነት ተቀብለው ለሀገራቸው ባህል እንዲያሳድጉና ለታናናሾቻቸው አራያ እንዲሆኑ በባዶራቸው እንዲመጡ ከማድረጋችን በተጨማሪ ታናናሾቻቸው ደግሞ እግራቸውን አጥቦ ተቀብለዋቸዋል። ይሄ ትልቅ ሀገራዊ ስሜትን የሚሰጥ የኢትዮጵያዊነታችን ድንኮራ የሚያደርግ ባህላችን ነውና ይሄንን ወደፊት እንደሚመጣ ግን ማስተላለፍ እንወዳለን።